ሚኒስትር ዶክተር አብይ አህመድ ና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአማራ ክልል ሞረትና ጅሩ ወረዳ የስንዴ ኩታ ገጠም ማሳን ጎብኝተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ከእነዋሪ ከተማ ህብረተሰብ ጋርም ውይይት አድርገዋል በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አስማማ ነው እዚህ ስቱዲዮ ይገኛል አስማማ እንኳ እንደናመጣ አጠቃላይ የጠቅላይ ሚኒስትሩ ጉብኝት ምን ይመስል ነበር ሩ እንግዲህ ጠቅላይ ሚኒስትሩ ዛሬ ጉብኝት ያደረጉት በአማራ ክልል ሰሜን ዞን ጁሩ ወረዳ ውስጥ ነው ነዋሪ ድምጽ ደግሞ ከተማ ሰሜን። ሸዋዞን በአማራ ክልል በተለይ ምርታ ማነት ላይ የሚታወቅ አካባቢ ነው በተለይ ምርታማነቱ ማነቱ ደግሞ የተለያዩ ቴክኖሎጂዎችን አርሶ አደሩን ጥረት በማድረግ ተግባራዊ ማድረግ በመቻላቸው የሚታወቁ ናቸው እና ቀደም ብሎ እንደተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የኦሮሚያ ክልል ፕሬዚዳንት አቶ ለማ መቅደሳ የግብርና ሚኒስትሩ አቶ መር እንግዲህ ዛሬ ወረዳ ጎሚተዋል ማለት ነው በወረዳው ጠቅላይ ሚኒስትሩ ኮሴን በተባለው አንድ ቀበሌ ላይ 240 አርሶ አደሮች በአንድ ላይ በመሆን በኩት ገጠም የስደ ማታን ያለሙበትን አካባቢ ነው እንግዲህ ማግኘት ያደረጉት በ140 ሄክታር መሬት ላይ እንግዲህ 240 አርሶአደሮቹ በኩታገጠም ምርቱን የስንዴ ዘሩን የዘርተው አሁን ወደ መታጭ ደረጃ የምንለው ደረጃ ላይ ደርሷል በከፍተኛ ምርት ላይ እንዳለ ተገልጿል እና ቀደም ለጠቅላይ ሚኒስትሩም ሲገልጹላቸው በዚህ ምርታቸውም ከ55 እስከ ኩንታል የሚሆን ምርትን በአንድ ሄክታር ከ55 እስከ እንደሚጠብቁ ምርታ ማነት ነው እንግዲህ የትም ይሄ የስንዴ ማሳ በዋናን የተሰራበት ደግሞ ጥቁር አፈር የሚባለው በአብዛኛው ለግብርና ምርት አይመች የሚባለው አፈር ነው እና ያንን በማንጠፍጠፍ ቴክኖሎጂ በሚባለው ነገር ግን አርሶ አደሮቹ እዛ አካባቢ ያሉት የቆየም ልምድም ስለነበራችሁ በዛ ውጤታማ ሁነዋል በዚህ ምክንያት እስካሁን ከ9700 በላይ የሚሆን ሄክታር መሬትም በዚህ አይነት የዘር ሰብሉን በዛም አይነት ሰብል መሸፈኑን ገልጸውላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ባቱን በጉብኝታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የዛ አካባቢ የሚታወቀው እንደ ራስ አበብ አደጋ ያሉ ትልቅ የድሮ ጀግኖች የነበሩበት የተወለዱበት ና ጣሊያን የሚተዋጉበት አካባቢ ነው እና የአካባቢ በጀግነት የሚታወቅ ነው አሁን ግን ይህን ጀግነት ደግሞ ወደ ልማት አምታችሁት በጣም ውጤታማ የሚባል ምርታ ማነታችሁን አይተናል ይህ በጣም የሚያስደነቅ ነው ብሏቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህም ደግሞ በቀጣይም ይ ወደ ሌሎች ለማስፋት መስራት አለባችሁ ብሏቸዋልጠቅላይ ሚኒስትሩ አስማማው ከነዋሪ ከተማ ህብረተሰብ ክፍልም ጋር ውይይት አካሄደዋል ና በውይይታቸው ምንድን ነው የተነሱት ዋና ዋና ሀሳቦች ጥሩ ውይይታቸው ከነዋሪዎች ጋር እንግዲህ ከነዋሪ ከተማ ነዋሪዎች ጋር ውይይት አድርገዋል ምናልባት እሱን ላይ ከመግለጽ በፊት የኦሮሚያ ፕሬዚዳንት ለማመገር ሳያነሱት አንድ ሀሳብ ደስ ይለኛል እርሳቸው በተመሳሳይ በኦሮሚያም ተመሳሳይ አይነት ጥቁር አፈር ያለበት ያለበት አርሶ ብዙም ያልተጠቀምበት አካባቢ ያለ በቀጣይ ወደዛ መጥተው ልምድ እንደሚወስዱ ገልጾላቸኋል ፕሬዚዳንት ለማ ወደ ውይይቱ ስንመጣ ማህበረሰቡ በዚህ አይነት የምርታማነት ሂደት ውስጥ ቢሆንም የተለያዩ የመሰረት ልማት ችግሮች እንዳሉባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል መንገድ ሆስፒታል መሰል ችግሮችን እነዚህ ችግሮች እንዲፈቱላቸው ገልጸውላቸኋል ለጠቅላይ ሚኒስትሩ ጠቅላይ ሚኒስትሩም በቀጣይ ጊዜ እነዚህ ነገሮች ከሚመለከታቸው አካላት ጋር ውይይት በማድረግ በአካባቢው እነዚህ መፍትሄ እንዲያገኙ በተለይ የመንገድ በዋናነት የተነሳ ነው እና እሱ መፍትሄ እንዲያገኝ እንሰራለን ብሏል እንግዲህ የትም ይህን ያክል ምርት ካለ አካባቢ ደግሞ ከእንደዚህ አይነት የስንዴ ምርት ማነት ባለፈ በትልቅ ሰንጋዎችም ጭምር የሚታወቅ ነው ብራንድ ያላቸው ሰንጋዎች አሉ እስከ 8 ሽብር የሚሸጡ የአካባቢ ሰንጋዎች ስለዚህ ይህ ምርት ወደ ሌላ አካባቢ አንቀሳቅሶ የገበያ ትስር ለመፍጠር መንገዱ የግድ አስፈላጊ በመሆኑ ምክንያት በተለያዩ የሚመለከታቸውን አካላት በመነጋገር መፍትሄ ለማግኘት እንሰራለን የሚል ነገር ተገልጿል አስማሟ ለመረጃዎቹ አመሰግናለሁ በጣም አመሰግናለሁ